ጤና ይስጥልን ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብሎንግላ ሰፋኔን ከአዲስ አበባ ዛሬም አዳዲስ ትኩስና ወቅታዊ የሀገር ቤት መረጃዎችን ይዤላችሁ ቀርቤያለሁ። እንደተለመደው ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ ደግሞ በርካታ መረጃዎችን እንዲያገኙ ተጋብዘዋል። ወደ መረጃዎቹ አልፋለሁ። የግድቡ አጠቃላይ ግንባታ ሂደት 80% በላይ ደረሰ። የውሃ መስኖ ኢነርጂ ሚኒስቴር የህዳሴ ግድብ አጠቃላይ ግንባታ ሂደት 80% ላይ መድረሱን አስታውቋል። የተገለጸው የውሃ መስኖ ኢነርጂ ሚኒስቴር የታላቁ ኢትዮጵያ ህዳሴ ግድብ ህዝባዊ አስተባባሪ ምክር ቤት ከውጭ ጉዳይ ሚኒስቴር ጋር በመተባበር በህዳሴው ግድብ የግንባታ ሂደት ላይ ከሃይማኖት ተቋማትና ከሲቪክ ማህበራት ጋር ያደረጉት ባለው የምክክር መድረክ ላይ ነው። የምክክር መድረኩ መነሻ ኢትዮጵያ በግድቡ ዙሪያ እየተከተለችው ያለችውን መስመር፣ እያጋጠሙ ያሉ ችግሮችን ግልጽ ለማድረግ እንዲሁም ህዝቡን በተቋማቱ በኩል ተደራሽ ለማድረግ ያለመ ነው። የህዳሴው ግድብ ህጋዊ ሂደቶችና የድርድር አካሄዶች ተነስተው በውጭ ጉዳይ ሚኒስቴር ከፍተኛ ባለሙያዎች ገለጻ ተደርጓል። የግድቡን ግንባታ ሂደት አስመልክቶም የውሃ መስኖና ኤነርጂ ሚኒስቴር ለሃይማኖት አባቶችና ለሲቪክ ማህበራት ማብራሪያ ሰጥተዋል። የግብጽ የውጭ ጉዳይ ሚኒስትር ኢትዮጵያ በአባይ ላይ የገነባችውን ሰፊ ግድብ በቀጣይ ወራት ለመሙላት የምታደርገው እንቅስቃሴ በግብጾች የውሃ አቅርቦት ላይ አሉታዊ ተጽዕኖ እንደማይኖረው አመለከቱ። ሳሚ ሹክሪ በግብጽ ጋዜጠኞች ጋር ባደረጉት ቃለ መጠይቅም ለዜጎቻቸው በአስዋን ግድብ ውስጥ በቂ የውሃ ክምችት መኖሩን አረጋግጠዋል። ኢትዮጵያ የምታካሄደው ሁለተኛው የግድቡ ውሃ ሙሌት ሀገራቸውን በአሉታዊ መልኩ ሊጎዳ አይችልም ያሉት የውጭ ጉዳይ ሚኒስትር ሹክሪ አክለውም ጥንቃቄ የተሞላበት የውሃ አያያዝ በመጠቀም ይህን ማለፍ እንደሚቻልም ተናግረዋል። የግብጽ የውጭ ጉዳይ ሚኒስትር ይህ አስተያየት የተሰማው ኢትዮጵያ ከመጪው ክረምት ዝናብ ወቅት ሁለተኛውን የግድቡን ሙሌት ለማካሄድ መዘጋጀቷን አጽንኦት ሰጥታ በይፋ መግለጽ በጀመረችበት በዚህ ወቅት ነው። በዛሬው ዕለትም የተለያዩ የሀገር ውስጥ መገናኛ ብዙሃን የህዳሴው ግድብ አጠቃላይ ግንባታ ሂደት ከ80% በላይ መድረሱን የውሃ መስኖ ኢነርጂ ሚኒስቴር መግለጹን ዘግበዋል። በሀገር ውስጥ ሆነ በውጭ ሀገራት ኢትዮጵያንና ትውልደ ኢትዮጵያን ለግድቡ ማጠናቀቂያ ገንዘብ በማዋጣት ላይ መሆናቸውንም የውጭ ጉዳይ ሚኒስትር በማህበራዊ መገናኛ ዘዴ ገጾቻቸው ላይ ይፋ አድርገዋል። በቤንሻንጉል ጉሙዝ ክልላዊ መንግስትና ስማቸው ባልተጠቀሰ ታጣቂ ቡድን መካከል የመግባቢያ ስምምነት ተፈረመ። የቤንሻንጉል ጉሙዝ ክልል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ባወጣው መረጃ መሰረት ስምምነቱ የተካሄደው በታጣቂ ቡድኑ በኩል የሚነሱ ጥያቄዎችን በሰላማዊ መንገድ ለመፍታትና ዴሞክራሲያዊ በሆነ መንገድ መፍትሄ ለመስጠት የተሃድሶ ስልጠና እየወሰዱ ከሚገኙ አባላት ጋር ነው። በስምምነት ሰነድ ውስጥ ከተካተቱት ዋና ዋና አጀንዳዎች መካከል እነዚህ ኃይሎች አባላት መካከል አቅምና የትምህርት ደረጃቸውን በማየት በክልል ደረጃ 2፣ በዞን ደረጃ 3፣ በወረዳ ደረጃ ደግሞ 4 የኃላፊነት ቦታ እንዲያገኙ ማድረግ፣ የከተማ ቤት መስሪያ ቦታ፣ የገጠር እርሻ መሬት እንዲያገኙ ማድረግ፣ ሴቶችን በማካተት በተለያዩ ማህበራት እንዲደራጁ ማስቻል፣ በተሰማሩበት የሙያ መስክ እንዲመደቡ ማድረግ፣ ከአሁን በፊት ልምድ ያላቸውን ሰዎች በክልል ውስጥ ባሉ የጸጥታ መዋቅሮች መመደብና የብድር አገልግሎት መስጠት የሚሉት ተጠቃሽ ናቸው። መግባቢያ ሰነዱን በቤንሻንጉል ጉሙዝ ክልል ፕሬዚዳንት አሻድሊ ሀሰን እና የታጠቀው ቡድን ተወካይ ጀግናማው ማዋንግ ተፈራርመዋል። ስነ ስርዓቱ ላይ ንግግር ያደረጉት አሻድሊ የክልሉ መንግስት የመግባቢያ ስምምነት ያለምንም መዘግየት ይተገበራል ብለዋል። አተገባበሩን ለማመቻቸት በክልሉ የመተከል ዞን ዋና ከተማ በሆነው ግልገል በለስ ከተማ በሶስት የታጠቁ ቡድን አካላት ጊዜያዊ ጽህፈት ቤት ተቋቁሟል። አቶ አልሻዲ አክለውም የመግባቢያ ሰነዱ አተገባበር የክልሉ መንግስት የህግ በላይነት በሚፈቅዱት መጠን እንዲመቻችና የተሃድሶ ስልጠና የሚወስዱ ስማቸው ያልተጠቀሰ የታጣቂ ቡድን አባላት የተቀሩትን አባላት ለማምጣት የሰላም አምባሳደር ሆኖ ማገልገል እንደሚገባቸው ተናግረዋል። በመግባቢያ ሰነዱ ላይ ኢትዮጵያ ብሔራዊ መከላከያ ሰራዊት የምዕራብ እዝ ምክትል አዛዥና የመተከል ዞን ኮማንድ ፖስት ምክትል ኃላፊ ብርጋዴር ጀነራል አማየው ወዲ እንዲሁም ሌሎች የክልሉ ከፍተኛ አመራሮች እና የታጠቀ ቡድን አባላት ተገኝተዋል ብሏል። ዛሬ የቂሊንጦ በር ላይ ምን ተፈጠረ? ትላንት የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራር የሆኑት ኮሎኔል ገመቹ አያና እና በአቶ ኪሱ ቂጡማ የሚመሩ 13 ሰዎች ልደታ የፌዴራል ከፍተኛ ፍርድ ቤት በነጻ አሰናብቷቸው ነበር። ኮሎኔል ገመቹ አያና የሚገኙበት በአቶ ኪሱ ቂጡማ የሚጠራው መዝገብ ላይ የተከሰሱት ግለሰቦች የሽብር ጥቃት አድርሰዋል፣ አስተባብረዋል እና አሰማርተዋል ተብለው ነበር የተከሰሱት። የፌዴራል ከፍተኛ ፍርድ ቤት ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ጉዳዩን ሲመረምር ቆይቶ ከሁለት ዓመት በኋላ ትላንት ተከሳሾቹ በነፃ እንዲለቀቁ ብይን ሰጥቶ እንደነበር ጠበቃቸው አቶ ቱሊ ባይሳ ለቪኦኤ ተናግረው ነበር። ዛሬ ቤተሰቦቻቸው
ከእስር ቤት ይለቀቁ የሚል የመፍቻ አዛዝ ይዘው ቂሊንጦ ማረሚያ ቤት ሄደው እንደነበር ጠበቃቱ ሊባይሳ ለኦኤምኤን ማምሻውን ተናግረዋል። በወቅቱ የስም ስህተት አለ በማለት ወዲያና ወዲህ ሲያመላልሷቸው ቆይተው 11 ሰዓት ላይ ኮሎኔል ገመቹን ጨምሮ 9 ሰዎች ከእስር እንዲወጡ ከተደረገ በኋላ በር ላይ የፌዴራል ፖሊስ ልብስ የለበሱና በከፍተኛ ሁኔታ የታጠቁ የጸጥታ ኃይሎች 9 ሰዎች ከበው በመኪና ወስደዋቸው ከአካባቢው እንደተሰወሩ ቤተሰቦቻቸው እንደነገሯቸው አስረድተዋል። ከእስር የተለቀቁት እነ ኮሎኔል ገመቹ አያና ለምንና ወዴት እንደተወሰዱ አይታወቅም ብለዋል። ትላንት እንዲለቀቁ ከተባሉት መካከል 3 አሳሪዎች ዋና ሳጅን አንጉላ፣ አቶ አማኑኤል እጅጉ፣ አቶ ኪሴ ቂጡማ የስም ስህተት ስላለ ተብሎ አልተለቀቁም። አሁንም ቂሊንጦ ይገኛሉ። ጠበቃ ቱሊ በስም ስህተት ሳይወጡ ቀሩ እንጂ ቢወጡ የእነሱ ዕጣ ፈንታ የእነ ኮሎኔል ገመቹ አያና እንደሚሆን ምንም ጥርጥር የለም ብለዋል። ተመልካቾቻችን ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበረ። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላችሁ እዚህ ስክሪኑ ላይ ወደ እናንተ በምናደርሰው አድራሻ ወደ እኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለህዝብ ጆሮ ሊደርስ ይገባል ልትሉት የምትፈልጓቸው ነገሮችን ሁሉ ወደ እኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት ዓመታት በርካታ የኢትዮጵያ ሕዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ሕዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ሕዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥን እና እናንተ ሀሳብ፣ አስተያየት፣ ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች ወደ ህዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለእኛ ብቻ ነው የምታደርሱት፣ ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን እናንተም አብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ህዝብ ድምፅ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየዕለቱ ደግሞ ወደ እኛ ቤተሰብ ለመሆን ላይክ፣ ሼር እና ሰብስክራይብ በማድረግ ሀሳባችሁ እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑ እንፈልጋለን። መልካም ጊዜ ይሆንላችሁ በያላችሁበት።